So Baragagdo and Dagaba are you? እውነተኛውን ወንጌል ስትሰብክ የሃይማኖተኞችን ራዳር ጥሰህ ትገባለህ። ነብዩ ኢየሱስ ጌታ አይደለም። ነብዩ መሐመድም ጌታ አይደሉም። ገብርኤልም ጌታ አይደለም። ማርያምም ወላዲተ አምላክ አይደለችም። የሁሉ ፈጣሪ አንድ አምላክ ብቻ አላህ ነው። አላሁ አክበር። ይሄ ወጣት ወደዚህ መስለኛል የሚመጣው ኮድ ተለበልና ይሄ ነው ራዳር መሰባበር ማለት ይሄ በራ በጣጹ ገባ እኮ መጻፍቶች የነሱ መጻፍት ቁርአን አይደል እንደሚመረምረው ቁርአን አይደል እንደሚበረብረው አ ኢየሱስ ተሰቅሏል ሲሉ አልተሰቀለም አለ ራዳርን መበጣጠስ ማለት ይሄ ነው ድንበሩን ጥሰህ ትገባለህ አሜን ነው ወይ ከዚህ በኋላ ኢትዮጵያ ውስጥ ይሄ የነሱ ነው ይሄ የናንተ ነው ተብሎ የተደረገ ምልክት ይጣሳል የሰለምክበት ምክንያት ትንሽ እኔ ድሮ ሙስሊም ነበርኩ ያው በሰፍራሽም ቤተክርስቲያን አለ በለበቴ ሙስሊም ነኝ ያው ጻድቅ ስለዚህ በዛ በእኛ ሃይማኖት ተመለስ ብሎ ነው ያመለሰ ነው አሁን በሙስሊም ላይ ሊመለስ ነው አዎ አላሁ አክበር አላሁ አክበር ማን ነው ሷለ የባና የባና አይ ይሄ ነው ራዳር መሰባበር ማለት ይሄ ለንዲም አይ ከባአኒ ለመንቺ ምክን አይ ኩኪ መጣካይ ለከምቤ አዋዶዩ ካኑ ደባለ ያ ሐቃዊም ሐንቂም እንደምሲም አውሱካ አላሁ አክበር አላሁ አክበር ያ አባታችን ያሉት ልጆቼ ይህ የምትሄዱበት መንገድ የያዛችሁት ሃይማኖት ትክክል አይደለምና ተመለሱ ይያሉ መከሩኝ እነቲም እንድም ደሞ በህልሚያ የሚያየው ሆነ በውስጤ የሚታየው እነታ እስልምና ትክክል መሆኑን ገለጠልኝ ነው ይያሉት ባጭሩ ማለት